እንደው የሌላው የክልሎች ይቆየን ብዬ ነው ጊዜያችሁን። ሶስተኛው ሌላው በአዲስ አበባ 300 መስጊዶች አሉ። 300 መስጊዶች እውቅና ያላቸው አብዛኞቹ እንደው ትልልቅ ህንጻ ተሰርቶ ብቻ የሚገኙ አይደሉም። በቆርቆሮ በብሎኬት አንዳንዴ ደግሞ እንዲሁ በይዞታ ደረጃ ለምሳሌ አዲስ አበባ ውስጥ እኔ በጣም ማዘወትርበት ወይም አካባቢ ስለሆነ ከጉለሌ ወንጌት አካባቢ ማለት ነው ትራፊክ ሰፈር ይባል ሰፈር ታውቁ እንደሆነ ጠሮ ቅድስት ስላሴ ያለበት ከዛ ሱና የያዘ ዓለም ባንክ ቤቴል ወይራ ሰፈር አካባቢ ካርታ ተሰርቶለት ካርታ ማለት ኢንፎርማሊ ማለት ነው በህገወጥ ግን እቅር ተይዞ እስላሚክ ስቴት ተብሎ ተሰይሟል። ልብ በሉ እንግዲህ ሙስሊም የሚበዛባቸውን አካባቢዎች ኢስላሚክ ስቴት እየሆኑ ነው ተብሎ የጥላቻ ቅስቀሳ በይፋ እየተነገረ ነው። ይሄ ሶስቴ ኮፒ ሊንክ አርጉት ዓለም ይስማው። ሰው እኮ እንደዛ ነው ጻድቃለው ነው እንዴ? እኔ ይገርመኝ ለነገሩ ግድዬ ጻድቃለው ነው ካሰበ በልቼ ጻድቃለው ነው አያስገርም አይደል? አያስገርም በእውነት ስናውስ አይደለም ግደለው በለው ቅድም እንዳልኩ አንዲት ነፍስን አላግባብ ይገደል የሰው ዘር እንዳጠፋ ነው የሚቆጠረው። ስለዚህና በሰባተኛው መቶ ክፍለ ዘመን መጀመሪያ አካባቢ ፖለቲካዊ ጉዳዩ አልጽምለት ያለው ተቀባይነት ያጣው መሐመድ የሚባል ሰው ፖለቲካዊ ርዕዮቱን እምነት አልብሶ አመጣው እንጂ ስለምና እምነት እንዳለው እንደምታውቁ። ምክንያቱም አንድ ሰው ምጽዋት ከመስጠት በጂሃድ አንድ ክርስቲያን ቢገል 10 ጥፍ የመስረቅ ድሉ ከፍ ይላል። ሁላችሁ ፈልጌ ነው ስለምናን ከእምነት መስፈርት አላስገባው ቁጥሩ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ሌላ እምነት ተከታይ ሰዎችን አትሳደቡ ወይም ደግሞ የእምነቶቻቸው መገለጫ ለጌታቸውን አትሳደቡ እነሱም እናንተን ይሰድቡና ወንጀለኞቹ እናንተ ትሆናላችሁ አይባልም። ነውር ነው በስድብ የሌላው እምነት ማነወር አልነዋላችሁ። ምን አባክ አገባህ ባንኑ ላንተ ሰይጣን የሰላም ጋይታችሁት ኮን እንዴ በሰማይ ተስፋ ስለሌለ ኮን ነው ተስፋ ታየሳካ ተስፋ እንዳጣሁት ሽልጥልጥ ዳቆን ቆላቸው ያለ ምቾት እኮ እኛለው ሸሃዳ ላቀብለ ዳቆን ጉላ ሸሃዶ ላኢላሃ ኢለላ ሂዲ ከዚህ እስከዛ ተዘርግቶ መዲሃን ያለ ሚዘርጋ ስጋፍ አፈስ መብላት አሁን የጾም ነው። እኔ ወለ ታጋንንት ከቦ የሚስቁባቸው እኮ ይመስል አጋንንት እላይህ ላይ ይስፈረብህ ሰይጣን ፍራሙ እኮ እንደዛ አርጎ ጻድቃለው ነው እንዴ? እኔ ይገርመኝ ለነገሩ ግድዬ ጻድቃለው ብሎ ካሰበ በልቼ ጻድቃለው ይለም አያስገርም። ኮሮና ይግደል ጅብ ይብላ ማን ነው ገዳን ሰይጣን እንዳንተ አለው ጥንፈኛ ከኢትዮጵያ ላይ እንደ አረም ተነቅሎ ካልደረቀ ሀገር ሰላም አይሆንም። አንተ ሰይጣን የሰይጣን ግን የወንዶቹ ቁና ያይዲኑ ማገር ዑመር የሉም ተብሎ ኢማም አህመድ ጋዚ አልፎዋል ተብሎ በጎንደሮች ሙስሊም ስቃይ ቢበረታ አለላቸው ጀሊል ፍጹም የማይሞተው የነ ዑመር ጌታ ታምኖ ችሎ ትቶ ታግሶ ቸልቶ ገራገሩን ሙስሊም ባለልዋል ልደር መስጅዱ ተቃጥሎ ሰጋጁ ሲገደል ምን አርጎሽ ነው ብልሽ መልሳለሽ ወይ ጎንደር? ይቅር ብሎ አልፎ ሰላምን አንግሶ ሲነፍጉት ለግሶ ለችግርሽ ደርሶ የሚኖርን ሙስሊም ሲገደል እያየሽ በዋዛ ሳለፍሽው ጆሮ ዳባ ብለሽ እንዴት አይባባስ እኔማ ችግሬ ሰምታ እንዳልሰማችኝ አይታም እንዳላየች ሆናብኝ ሀገሬ። ሙስሊም የተገፋ የተነካለታ ሚዲያሽ ካለ ወትሮው ደንቁሮ ታውሮ ወሬ ነጋሪ ሽማ ፉዱዳ ሆኖ የመዋሉን ሚስጥር አውቃ ዝም አለችኝ ይህ ነው ወይ ምላሼ ሀገር እያለችኝ ያውም በረመዳን ጾም ውለው ጾም ሟቾች እጣቸው ያስቀናል እንደ በድር ዘማቾች አይተሽ እንዳላየሽ ዝም ያልሽው ሀገሬ ንገሪው ለዛ ሰው ከጠጣበት ጉድጓድ አፈር ለመለሰው የንጹሐንን ደም በግፍ ላፈሰሰው ያጎረሰውን እጅ ጅሎ ለነከሰው ንገሪው ለዛ ሰው ያንቀብጥ ተስፋውን ካፎት ይመልሰው አለዚያ ሙስሊሙ ልክ እንደ ቀስት ናቸው የኋሊ ሲሸሱት ሀይ ብለው ተነስተው ከተወነጨፉ እንኳን የደፈሩት ያሰቡም አይተርፉ። መስጅድ በማቃጠል ሙእሚንን በመግደል ብትፍረመረሙ
ለቀቢጽ ግዛት ኢስላም ለማዱ ነው ሲነቅሉት አፍርቶ ሲቀንሱት መብዛት ግንስ ያስለቅሳል ከአንባም አልፎ ደም ያንቺ ነው ቆዝምታ ለፍትህ መግደርደር የሰላም ነዋሪን ሰላም ነስቶ ማደር እንዲያው መጨከኑ በሙስሊሙ መንደር ምን አርጎሽ ነው በልሽ መልሳለሽ ወይ ጉንደር